በአሜሪካ የአመቱ የጋብቻ ወር በሆነው በጥር ወደ 13000 ገደማ የሚሆኑ ጥንዶች እስከ ህይወቴ መጨረሻ የፍቅር የጓደኝነት እና የደስታ አጋር ሆነኛል የሚሉትን ሰው ያገባሉ። ችግሩ ግን ለአብዛኛው ሰው እውነታው እንደ ሐሳቡ አይሰምርም። አብዛኛው ትዳር ይፈርሳል። አንዳንዱ በፍቺ ሲቋጭ፣ ሌላው ደግሞ በጥላቻና በቅሬታ ስሜቶች ተውጦ ይቀጥላል። ሳይኮሎጂስት ታይታ ሺሮ ዘ ሳይንስ ኦፍ ሃፒ ኤቨር አፍተር በሚለው መጽሐፉ እንደሚናገረው በትዳር ውስጥ ከሚገኙ ሰዎች ከ10ሩ 3ቱ ብቻ ናቸው በጤነኛና ደስተኛ ትዳር ውስጥ የሚገኙት። የማህበራዊ ሳይንስ ተመራማሪዎች ትዳሮች ላይ ቀጥተኛ የምልከታ ምርምር ማካሄድ የጀመሩት እንደ ፈረንጆች አመት አቆጣጠር በ1970ዎቹ ነው። ተመራማሪዎቹ ወደ ምርመራ የገቡት የትዳር መፍረስ ታይቶ በማይታወቅ ፍጥነት መጨመሩን በማየት ነው። ሳይኮሎጂስቶቹ የሚፈርሱ ትዳሮች በልጆች ላይ ሊፈጥሩ የሚችሉትን አሉታዊ ተጽዕኖ በመፍራት ባለትዳር ጥንዶችን ወደ መስሪያ ቤቶቻቸው በመጥራት የዘላቂና ደስተኛ ትዳር ገጸ ባህሪያትን ለማጥናት ተነሱ። እውነት ቶልስቶይ እንደተናገረው ደስታ የጎደለው ትዳር ሁሉ ለጉድለቱ የራሱ ምክንያት አለው? ወይስ ደስታ ያጡ ትዳሮች የሚጋሩት ባህሪያቶች አሉ? ከነዚህ ተመራማሪዎች አንዱ ጆን ጎትማን ነበረ። የትዳር ስኬት መንስኤን ለማወቅ ላለፉት 40 ዓመታት በሺዎች የሚቆጠሩ ጥንዶች ላይ ምርመራ ሰርቷል። ዝነኛ ባለሙያዎቹ ጆን ጎትማን እና ሚስቱ ጁሊ ሳይንሳዊ የምርምሮችን በመንተራስ አብረው ባቋቋሙት ጎትማን ኢንስቲትዩት በሚባለው ተቋም ጤነኛ ፍቅር የተሞላበትና ዘላቂ ግንኙነት ለመፍጠር የሚያስችሉ ምክሮችን ለጥንዶች ያካፍላሉ። ጆን ጎትማን የምርምሩን ቁልፍ የጥናት ውጤቶች መሰብሰብ የጀመረው በፈረንጆቹ በ1986 ዓ.ም ሲሆን ከጥናት አጋሩ ሮበርት ሌቨንሰን ጋር በዩኒቨርሲቲ ኦፍ ዋሽንግተን የፍቅር ላብራቶሪ ብለው ስያሜ በሰጡት የምርምር ክፍል ነበር። ጎትማንና ሌቨንሰን አዲስ ባለትዳሮች ወደ ምርምር ክፍላቸው በመጥራት የጥንዶቹን ባህሪ ማየት ጀመሩ። ከተመራማሪ ቡድን ጋር በመሆን ጥንዶቹ ከኤሌክትሮድ ጋር በማያያዝ ስለ ግንኙነታቸው እንዲያወሩ ጋበዟቸው። እንዴት እንደተገናኙ፣ በግንኙነታቸው አጋጥሟቸው ስለሚያውቅ ከፍተኛ ችግር እና ስለ አጋራቸው ያላቸውን በጎ ትውስታ በማንሳት አብረው እንዲነጋገሩ ጠየቋቸው። በሚያወሩበት ጊዜ ኤሌክትሮዶቹ የጥንዶቹን ደም ዝውውር መጠን፣ የልብ ምት መጠን እና የላብ መጠን ይመዘግባሉ። ምርመራው አልቆ ጥንዶቹ ቤት ከመላካቸው ከስድስት ዓመት በኋላ ተመራማሪዎቹ ደውለው ጥንዶቹ በትዳር መቀጠላቸውን ማረጋገጥ ችለዋል። ጎትማን ከሰበሰበው መረጃ ተነስቶ በምርምሩ የተካፈሉትን ጥንዶች በሁለት ቋት መክፈል ችሏል። የትዳር ጌታዎች እና የትዳር በሽተኞች። ጌታዎቹ ከስድስት ዓመት በኋላ ደስተኛ ትዳር ውስጥ ይገኛሉ። በሽተኞቹ ደግሞ ወይ ፍቺ ፈጽመው ተለያይተዋል፣ ወይ በሐዘንና ተስፋ መቁረጥ ተውጠው በትዳር ውስጥ መኖር ቀጥለዋል። ተመራማሪዎቹ የምርመራውን ውጤት ደግሞ ማንበብ ሲጀምሩ በትዳር ጌታዎቹና በሽተኞቹ መሃል ግልጽ ልዩነት ማየት ችለዋል። በበሽተኛ ቋት ውስጥ የተመደቡት በምርመራው ቃለ መጠይቅ ወቅት ሲታዩ የተረጋጉ ይመስል ነበር። የኤሌክትሮድ ውጤት ግን ሌላ ታሪክ ይናገራል። የልብ ምታቸው ፈጣን ነበር። የላብ መጠናቸውም ከፍ ያለ ነበር። የደም ግፊታቸው ደግሞ ፈጠን ያለ። በሺዎች የሚቆጠሩ ጥንዶችን ለዓመታት በዚህ መልክ የመረመረው ጎትማን በምርመራ ወቅት ሰውነታቸው እነዚህን ምልክት የሚያሳዩ ሰዎች ትዳራቸው በፍጥነት ሲያሽቆለቁል ማየት ችሏል። ግን ይህ የሰውነት ሙሉ አካል ጥናት ምን ይፈይዳል? ችግሩ የትዳር በሽተኞቹ የሚያሳዩት የሰውነት ለውጥ የተጋደል ወይም ብረር ወይም ፋይት ኦር ፍላይት አይነት ከፍተኛ የስሜት መቀስቀስ ነው። ከትዳር አጋራቸው አጠገብ ሆነው ስለ ግንኙነታቸው ማውራት ለእነሱ አዳኝ የዱር አራዊት ፊት የመቀመጥ ያህል ነው። የሚያወሩት ነገር በግንኙነታቸው ላይ ስለተፈጠረ ተራ አጋጣሚ ቢሆንም ይህ የጥቃትና የመጠቃት ስሜት ይቀሰቀስባቸዋል። ይህ ሲሆን ልብ ምታቸው ይጨምራል፣ ለግንኙነት አጋራቸውም ሸካራ ገጽታ እንዲያሳዩ ይደረጋል። እንደ ምሳሌ ጥንዶች ስለ ውሏቸው እየተናገሩ በስሜት የተቀሰቀሰ ባል ተነስቶ ለምን ስለ ውሎሽ አትናገሪኝ? ተናግሮ ለመጨረስ እንደሆነ ጊዜ አይፈጅብሽ ሊል ይችላል። በአንጻሩ የትዳር ጌቶች የዚህን አይነት የስሜት መቀስቀስ አይታይባቸውም። የመረጋጋትና የመግባባት ስሜት ይታይባቸዋል። ሲጨቃጨቁ እንኳን የመረዳትና የመልካም ስሜት ይንጸባረቅባቸዋል። ነገሩ ጌቶቹ
ከበሽተኞቹ ይልቅ የተሻለ ተፈጥሮ ስላላቸው አይደለም። ልዩነቱ ይልቅ የትዳር ጌቶቹ በመሐከላቸው የእምነት አየር መፍጠር መቻላቸው ነው። ይህ ሲሆን አንድ ፍቅረኛ በአጋሩ ዙሪያ በስሜትና በአካል እንዲረጋጋ ያስችለዋል። ጎትማን የትዳር ጌቶቹ እንዴት የዚህን አይነት የእምነት አየር በመሐከላቸው መፍጠር እንደቻሉ ለማወቅ ተነሳ። የትዳር በሽተኞቹስ የዚህ አይነት የእምነት አየር እንዳይኖራቸው ያደረጋቸው ነገር ምንድን ነው? በ1990 ዓመተ ምህረት በተደረገ ተከታይ ጥናት ጎትማን የሆቴል ክፍል የሚመስል ቆንጆ ክፍል በማዘጋጀት 130 የሚሆኑ አዲስ ባለትዳሮች ተራ በተራ በክፍሉ ሙሉ ቀን እንዲያሳልፉ ጋበዛቸው። ጎትማን ጥንዶቹ በውሏቸው አብረው ምግብ ሲያበስሉ፣ ሲጠርጉ፣ ሙዚቃ ሲያዳምጡ፣ ሲመገቡ፣ ሲነጋገሩና አብረው ጊዜ ሲያሳልፉ ይመለከታቸው ነበር። በዚህ ጊዜ ነው ጎትማን አንዳንድ ትዳሮች ለምን እንደሚለመልሙ፣ ሌሎች ደግሞ ለምን እንደሚከስሙ መረዳት የቻለው። ቀኑን ሙሉ ጥንዶች ትናንሽ ለስሜት ግንኙነት የሚያበቁ ሙከራዎችን ሲያደርጉ ይውላሉ። ለምሳሌ ባልየው አዋፋትን ማየት የሚወድ ቢሆን እና ቆንጆ ወፍ ግቢ ውስጥ ተቀምጣ ቢያይ ለባለቤቱ ይህችን ቆንጆ ወፍ ታያታለሽ ሊል ይችላል። በዚህ ጊዜ ባልየው ስለ ወፍ ብቻ እያወራ አይደለም፣ በትንሹም ቢሆን ከሚስቱ ጋር የስሜት ቅርበት ሙከራ እያደረገ ነው። በዚህ ጊዜ ሚስትየዋ ሁለት አማራጭ አላት። ወይ ወፉን ለማየት ልዞር ትችላለች፣ ወይም ለነገሩ ሀሳብ ሳትሰጥ ዞርም ላትል ትችላለች። ይህ በወፍ ምክንያት የሚደረግ የስሜት ቅርበት ጥያቄ ትንሽና የማይረባ ሊመስል ይችላል፣ ነገር ግን ስለ ትዳር ጤንነት ብዙ ነገር ይናገራል። ባልየው ለንግግር የሚያበቃ አስፈላጊነት አለው ብሎ ቢያስብ ነው ነገሩን ያነሳው። ተከታዩ ጥያቄ ሚስት ይህንን ተረድታና አክብራ መልስ ትሰጣለች ወይ ነው። የስሜት ግንኙነት ጥያቄዎችን የሚያከብሩ የፍቅር አጋሮች ወደ ፍቅረኛቸው በመዞር መልስና የድጋፍ ቃላት ለመስጠት ይሞክራሉ። ሌሎቹ ግን በተቃራኒው መልስ አይሰጡም፣ ወይም አንድ ቃል ተናግረው ወደ ቲቪ ማየት እና ጋዜጣ ማንበብ ይመለሳሉ። በተቃርኖ ስሜት የሚመልሱም አሉ። እያነበብኩ ነው፣ አታቋርጭኝ የሚሉ አሉ። እነዚህ ትናንሽ የስሜት ግንኙነትና ድጋፍ ጥያቄዎች የሚመለሱበት መንገድ በትዳር ጤንነት ላይ ከፍተኛ ተጽዕኖ አላቸው። ከስድስት ዓመት በኋላ የተፋቱት ጥንዶች እነዚህ የስሜት ግንኙነት ጥያቄዎችን በአማካይ ለ33% ጊዜ ያህል ብቻ ነው የሚያከብሩት። ለፍቅር አጋራቸው ከሚያቀርቡት ለስሜት ግንኙነት የሚጋብዝ ጥያቄ ከ10ሩ 3ቱ ብቻ ነው አጥጋቢ መልስ የሚያገኘው። በአንጻሩ ከስድስት ዓመት በኋላ በትዳር የቀጠሉ ጥንዶች ለስሜት ግንኙነት የሚጋብዙ ጥያቄዎችን 87% ያህል ጊዜ ሲያከብሩ እና አጥጋቢ መልስ ሲሰጡ ይታያሉ። ከ10 ሙከራ 9ኙ ለቅርርብ የሚዳርግ መልስ ያገኛል። ጎትማን ጥንዶች ንግግር ሲያደርጉ በመመልከት በ94% ኮንፊደንስ የትዳር ዕጣ ፈንታቸውን መገመት ይችላል። ጥንዶቹ ድሃም ሆኑ ሀብታም፣ ልጅ ወላድ ቢሆኑም ባይሆኑም ከዓመታት በኋላ ደስተኛ ሆነው ይቀጥላሉ ወይ የሚለውን ጥያቄ በከፍተኛ እርግጠኝነት መናገር ይችላል። አብዛኛው ነገር ጥንዶች ወደ ግንኙነቱ በሚያመጡት ስሜት ይወሰናል ይላል። ወደ ግንኙነቱ የሚያመጡት የዋህነትና ቸረኝነትን ነው ወይስ ንቀት፣ ተቃርኖ እና ጥላቻን ነው? የትዳር ጌቶቹ ወደ ግንኙነቱ የሚያመጡት የአእምሮ ልምድ አለ ሲል ያስረዳል ጎትማን። አካባቢያቸውን በመቃኘት የሚወዱትንና የሚያመሰግኑትን ነገሮች ይፈልጋሉ። የመከባበርና የምስጋና ባህል በታቀደ መልኩ ሲያዳብሩ ይታያሉ። በፍቅር በሽተኛ ቋት የሚከፈሉት ግን ዙሪያቸውን የሚቃኙት ጥፋት ለመፈለግ ነው። ግን አካባቢ መቃኘት ብቻ አይደለም ስትል ታክላለች ጁሊ ጎትማን። የፍቅር አጋርን እየተከታተሉ የሚሰራውን በጎ ነገር ከማሞገስ ይልቅ ጥፋቶችን እየፈለጉ መቃረን ነው ልዩነቱ። ለጥንዶች መለያየት አንደኛ ተጠያቂ የሆነው ስሜት የንቀት ስሜት ነው። ከአጋራቸው ነቀፋ ለማውጣት ዝግጁ የሆኑ ሰዎች ፍቅረኛቸው ከሚያደርገው በጎ ነገር 50% አይታያቸውም። የሚያስጠይቅ ነገር በሌለበትም ጥፋት ይታያቸዋል። የአጋራቸውን ጥያቄ በዝምታና በቸልታ የሚያልፉ ሰዎች አጋራቸው የብቸኝነት ስሜት እንዲሰማው ወይ እንዲሰማት በማድረግ በግንኙነታቸው ላይ ከፍተኛ ጉዳት ያደርሳሉ። ፍቅረኛቸውን በንቀት ስሜት እያዩ ሁሌ ጥፋተኛ የሚያደርጉ ሰዎች በግንኙነቱ ያለውን ፍቅር ከመግደል ባሻገር የአጋራቸውን የበሽታ መከላከል አቅም ያወርዳሉ። ክፉ መሆን ለጤነኛ ግንኙነት የሞት ደወል ነው። በአንጻሩ ቸርነት የደስተኛ ግንኙነት ሙጫ ነው።
የተለዩ ምርምሮች እንደሚያሳዩት ለትዳር ደስተኝነትና መረጋጋት አንደኛ ጠቃሚ የሆኑ ስሜቶች ቸርነትና የስሜት መረጋጋት ናቸው። ቸርነት የፍቅር አጋር እንደተወደደ፣ ተረጂነትን እንዳገኘ እና እንደተፈቀረ እንዲሰማው ያደርጋል። የኔ ሞገስ እንደ ባህር ወሰን የለውም ተላለች የሼክስፒር ጁሊየት። የፍቅሬ ጥልቀት ብዙ ብሰጥህ ብዙ ይቀረኛል፣ ፍቅሬ ወሰን የለውም። ቸርነትም እንደዚሁ ነው። የቸርነት ተጠቃሚ መሆን ቸረኛ እንደሚያደርግ የሚጠቁሙ ብዙ ጥናቶች አሉ። በዚህ ሁኔታ ፍቅርና ደግነት ወደ ላይ ያለመለመ ይወጣል። ስለ ቸርነት በሁለት መንገድ ማሰብ ይቻላል። አንዱ ቸርነትን እንደ ውስን ነገር ማሰብ ነው። አንድ ሰው ወይ ቸር ነው ወይ አይደለም ብሎ ማሰብ። ሌላው መንገድ ደግሞ ቸርነትን እንደ ጡንቻ ማሰብ ነው። በአንዳንድ ሰዎች ይህ ጡንቻ በተፈጥሮ ጠንካራ ቢሆንም የሁሉም ሰው ጡንቻ ጥንካሬ ባሰራው ያህል ነው። የትዳር ጌቶች ቸርነትን እንደ ጡንቻ አድርገው ያስቡታል። ጠንክሮ እንዲቀጥል ሁሌ መንቀሳቀስ እንዳለበት ያምናሉ። በሌላ ቋንቋ ጤነኛ ግንኙነት የማያቋርጥ ስራ እንደሚጠይቅ ያውቃሉ። የትዳር አጋርህ የሆነ ሐሳብ ወይም ፍላጎት ሲያሳይ አንተ በጊዜው ደክሞ ጨንቆ እና ሐሳብህ ተበታትኖ ይሆናል። ግን በዛ ጊዜም ቸር በመሆን የፍቅረኛህን ጥያቄ ለማክበር አጥጋቢ መልስ ለመስጠት ሞክር ይላል ጎትማን። በዛ ጊዜ የሚቀለው ነገር ወደ ቲቪ ወይም ስልክ ተመልሰ ብለህ ማለፍ ሊሆን ይችላል። ግን የስሜት ግንኙነት ጥያቄዎች በዚህ መልክ ባለፉ ቁጥር እየተደራረቡ ግንኙነቱን እየሸረሸሩት ይሄዳሉ። ቸልተኝነት በፍቅረኛሞች መሃል ርቀት እንዲፈጠር ያደርጋል፣ ቅሬታን ይወልዳል። ቸርነትን መግለጽ ከባድ የሚሆነው በጥል ጊዜ ቢሆንም ከማንኛውም ጊዜ በላይ ቸረኝነት የሚያስፈልገው በዚህ ጊዜ ነው። በጥል ጊዜ የንቀት ስሜት እና ክብር የሚነካ ገጽታ ማሳየት ግንኙነትን መልሶ ማገገም የሚቸገርበትን ጉዳት ሊፈጥር ይችላል። ቸርነት ማለት የንዴት ስሜት የማንገልጽበት ማለት አይደለም ትላለች ጁሊ ጎትማን። ቸር ስንሆን ንዴታችንን የምንገልጽበት መንገድ ይቀየራል ማለት ነው። ፍቅረኛ ላይ ጦር መወርወር ይቻላል፣ ወይም ቆም ብሎ ለምን እንደተጎዳህና እንደተበሳጨ ማስረዳት ይቻላል። የቸርነት መንገድ ይህ ነው። ጆን ጎትማን ስለ እነዚህ ጦሮች ያብራራል። የትዳር በሽተኞች በጥል ወቅት የሚናገሩበት መንገድ ይለያል። አርፍደሻል፣ ችግርሽ ምንድን ነው? ልክ እንደ እናትሽ ነሽ ይላሉ። የትዳር ጌቶች ግን በዚህ መልክ ይናገራሉ። አውቀሽ እንዳላረፈድሽ አውቃለሁ። ይህንንም እንደ ጥፋት ማንሳቴ ለራሴ ደብሮኛል፣ ግን ማርፈድርሽ ረብሾኛል ይላሉ። በዚህ ወር ትዳር ለሚመሰርቱት በሺዎች የሚቆጠሩ ጥንዶች እና በትዳር ውስጥ ለሚገኙ በሚሊየን የሚቆጠሩ ባለትዳሮች ምክሩ ግልጽ ነው። የተረጋጋና ጤነኛ ትዳር ከፈለጉ ቸረኝነትን ሳይረፍድ እና ዘወትር ያንጸባርቁ። ሰዎች ደግነትን ስለመለማመድ ሲያስቡ ለፍቅረኛቸው ትንሽ ስጦታ ስለመግዛት ወይም አልፎ አልፎ ማሰር ስለመስጠት ያስባሉ። እነዚህ ደግነት ጥሩ ምሳሌዎች ቢሆኑም ቀን በቀን በምናደርገው ንግግርና ውሎ ውስጥ ደግነትን በማሳየት ቸርነትን የግንኙነታችን ጀርባ አጥንት ማድረግ እንችላለን። አንዱ የቸረኝነት መገለጫ የፍቅር አጋርን ውሳኔዎች አስቀድሞ በቅንነት መተርጎም ነው። የጎትማን ምርምር እንደሚያሳየው ጤነኛ ግንኙነት የሌላቸው ጥንዶች የፍቅረኛቸውን ማንኛውም እርምጃ በመጥፎ ይተረጉማሉ። ንዴተኛ ሚስት ለምሳሌ ባልየው ሽንት ቤት ከተጠቀመ በኋላ መቀመጫውን ሳያወርድ ከወጣ አውቆ እንዳደረገው ልታስብ ትችላለች። እሱ ረስቶ ያደረገው ነገር ሊሆን ይችላል። በሌላ በኩል ባል ሚስቱን ለግብዣ ጠርቶ አርፍዳ ደረሰች ይባል። እኔ በጊዜ ደርሼ እሷ የምታረፍደው በጊዜ ለመገኘት የሚገፋፋትን ያህል ስለማታስብልኝ ነው ብሎ ሊተረጉሞ ይችላል። እሷ ግን ያረፈደችው ለእሱ ስጦታ ለመግዛት መንገድ ላይ ሱቅ ገብታ ስለሆነ ሊሆን ይችላል። ስጦታ አዘጋጅታ ደርሳ ብስጭት ሲጠብቃት የሚሰማትን ስሜት ማሰብ ቀላል ነው። የፍቅር አጋራችን የማያስደስተንን ድርጊት የፈጸመበት ምክንያት ግልጽ ባልሆነበት ጊዜ ከመጠየቃችን በፊት በጎ ምክንያት ይኖረዋል ብሎ ማሰብ ጥል ከመፈጠሩ በፊት ሊያስቀር ይችላል። ፍቅረኛሞች የተበሳጩበት ግንኙነት ቢሆን እንኳ ብዙ ጊዜ ሰዎች ትክክለኛውን ነገር ለማድረግ የሞከሩበት ይሆናል ይላል ሳይኮሎጂስት ታይታ ሺሮ። ብዙ ጊዜ አንድ የፍቅር አጋር ትክክለኛ ነገር ለማድረግ ሞክሮ ውጤታም ሳይሆን ሊቀር ይችላል። በዚህ ጊዜ ሙከራውን አይቶ ማመስገን ተገቢ ነው። ሌላኛው የደግነት መንገድ አንድ ላይ በሚጋሩት ደስታ ዙሪያ ያውጠነጥናል። ጎትማን ካጠናቸው ችግርተኛ ባለትዳሮች አንዱ የችግር ምልክት አንደኛው አጋር ጥሩ ዜና ነው ብሎ በሚያስበው ነገር ላይ የሌላኛው ስሜት ማጣት ነው።
የዚህ አንድ ምሳሌ ባል ስላገኘው የሥራ እድገት ደስ ብሎት ለሚስቱ ሲያወራ እሷ ስሜት ሳታሳይ ጥሩ ነው ብላ ብቻ ስታልፎ ይፈጠራል። በችግር ጊዜ የትዳር አጋር ስለሚሰጠው ድጋፍ አስፈላጊነት ሁላችንም እናውቃለን። ነገር ግን ጥናቶች እንደሚያሳዩት በደስታ ጊዜም የደስታ ተካፋይ መሆን ለትዳር ጤና ይበልጥ አስፈላጊ ነው። ፍቅረኛ ጥሩ የሚለውን ዜና ሲያካፍል ፍቅረኛው የሚመለስበት ወይም የምትመለስበት መንገድ ስለ ግንኙነቱ ዘላቂነት ብዙ ነገር ይናገራል። በ2006 ዓመተ ምህረት በተደረገ ምርምር የሳይኮሎጂ ተመራማሪ የሆነችው ሼል ጌብል ከምርምር ባልደረቦቿ ጋር በመሆን ወጣት ጥንዶችን ወደ ቢሮአቸው በመጋበዝ በህይወታቸው ስለተፈጠረው በጎ ነገር እንዲነጋገሩ ይጠይቋቸዋል። ጥንዶቹ አንዱ የሌላውን በጎ ዜና ሲሰማ የሚሰጠውን ምላሽ ለማጥናት ተነስተው ነበር። ተመራማሪዎቹ 4 አይነት ስሜቶች ይታዩ ነበር። ፓሲቭ ዲስትራክቲቭ፣ አክቲቭ ዲስትራክቲቭ፣ ፓሲቭ ኮንስትራክቲቭ እና አክቲቭ ኮንስትራክቲቭ። አንዷ ፍቅረኛ በዩኒቨርሲቲ ህክምና የማጥናት እድል አገኘች ይባል። ለፍቅረኛዋ በደስታ ዶክተር ለሆን ነው ትለዋለች። ፍቅረኛዋ ለእሷ መልስ ሳይሰጥ ስለ ራሷ አስደሳች ዜና ማውራት ከጀመረ ፓሲቭ ዲስትራክቲቭ ይባላል። በፓሲቭ ኮንስትራክቲቭ መንገድ የሚመልስ ፍቅረኛ ደግሞ ከስልኩ ቀና ሳይል አሪፍ ነው ውዴ በማለት የግማሽ ልብ መልስ ሊሰጥ ይችላል። 3ኛው መልስ አክቲቭ ዲስትራክቲቭ ሲሆን የፍቅረኛውን ዜና ያጣጥላል። ጥናቱን ግን የምችው ይመስልሻል? ወጪውስ እንደ ከስርሽ ይሄ ነገር ሊል ይችላል። በመጨረሻ የአክቲቭ ኮንስትራክቲቭ መልስ ሲሆን በዚህ ጊዜ ፍቅረኛው የሚሰራውን ነገር አቁሞ ወደ እሷ በመዞር በጣም ደስ ይላል፣ እንኳን ደስ አለሽ፣ መቼ ነው ያወቅሽው፣ መጀመሪያ ሴሚስተር ምንድን ነው የምትማሪው በማለት ይቀጥላል። ከአራቱም የመልስ አይነቶች ደግነትን የተላበሰው የአክቲቭ ኮንስትራክቲቭ መልስ ነው። ሌሎቹ መልሶች ደስታ የሚያጠፉ የመልስ አይነቶች ሲሆኑ አክቲቭ ኮንስትራክቲቭ ደስታን አብሮ ለማጣጣምና ይበልጥ ለመቀራረብ ይደረጋል። በነጎትማን አነጋገር የአክቲቭ ኮንስትራክቲቭ መልስ የስሜት ግንኙነት ለመፍጠር ያስችላል። አክቲቭ ኮንስትራክቲቭ ንግግር ለጤነኛ ግንኙነት በጣም አስፈላጊ ነው። በ2006 ጥናት ጌብል እና ባልደረቦቿ ጥንዶቹን ከሁለት ወር በኋላ በማግኘት አብሮ መቀጠላቸውን ማረጋገጥ ችለዋል። ተመራማሪዎቹ ለጥንዶቹ ግንኙነት ዘላቂነት የሚጠቁመው ብቸኛ ነገር አክቲቭ ኮንስትራክቲቭ የንግግር ዘይቤ ማዳበራቸው መሆኑን ማስተዋል ችለዋል። በፍቅር አጋራቸው ስኬት ደስታ የሚገልጹት ጥንዶች አብሮ የመቆየት እድል በከፍተኛ ደረጃ የበለጠ መሆኑን ማየት ችለዋል። ሌላ ጊዜ በተደረገ ጥናት ጌብል አክቲቭ ኮንስትራክቲቭ የንግግር ዘይቤ ከከፍተኛ የግንኙነት ጥራትና ቅርርብ ጋር እንደሚያያዝ ማየት ችላለች። ለትዳር መፍረስ በርካታ ምክንያቶች አሉ። ነገር ግን ለብዙ ግንኙነቶች መሸርሸር ዋነኛ ምክንያት የቸርነትና የደግነት መጥፋት ነው። የህይወት ችግሮች ሲደራረቡ፣ ልጅ ሲመጣ፣ ስራ ሲቀያየር፣ የጓደኛና የቤተሰብ ተጽዕኖ ሲጨምር፣ ጥንዶች በግንኙነታቸው ላይ የሚያሳዩት ጥረት እየቀነሰ ይመጣል። እያንዳንዱ የማይረባ ቅሬታ እየቆየ ርቀት መፍጠር ይጀምራል። በአብዛኛው ትዳር ውስጥ የደስተኝነት ስሜት በመጀመሪያዎቹ ዓመታት እየጠፋ ይመጣል። ነገር ግን ለረዥም ዓመታት ደስተኛ ሆነው በሚኖሩ ጥንዶች የቸርነትና ደግነት መንፈስ በደስታ ወደፊት ሲገፋቸው ይታያል። ይህ ቪዲዮ ሰኔ 2006 በአትላንቲክ መጽሔት በወጣ ማስተርስ ኦፍ ላቭ ከሚል ጽሑፍ ተወስዶ የተተረጎመ ሲሆን ምንጩን ከታች ዲስክሪፕሽን ላይ ማግኘት ይችላሉ። እንግዲህ ውድ አድማጮቻችን በፍቅርና ጤነኛ ግንኙነት ዙሪያ ለጊዜው ያዘጋጀነው መረጃ ይህንን ይመስላል። ስላዳመጡን ከልብ እናመሰግናለን። በየጊዜው የጤና መረጃዎች እንዲደርሱ የቻናላችን ቤተሰብ ይሁኑ። አስተያየትና ጥያቄዎትን ኮሜንት በማድረግ ያስቀምጡልን። ስላዳመጣችሁን ከልብ እናመሰግናለን። ጤና አይለየን።